እናቴን የበላት ጅብ ይብላኝ ብዬ ነው የወጣሁት። ከሀገር ስወጣ የወጣሁት በጥቅሉ ሰርቶ ለመቀየር አይደለም። እስካሁንም አላማ አልነበረኝም፣ ልጄን እስከወለድኩበት ቀናት ጀምሮ ማለት ነው። የህይወትን ጣዕም አላውቅም፣ ለምን እንደሚኖር ሁሉ አላውቅም። አንድ ሰው ለምሳሌ አንድ ጫካ ውስጥ ከተፈጠረ ምን ማድረግ እንዳለበት አያውቅም። ቤተሰብ ልጆቻቸውን ሲያስተምሩ እኔ አልማርም፣ ቢያንስ እንኳን ጥያቄ አለ ለእናቴ ጥያቄ አለኝ እና ያው እሱን ሌላ መውለድ ትችላላችሁ፣ ይችን ጣሏት፣ ትንፋሿ እኮ በቃ እዚህ ካፍንጫዋ ነው ያለው፣ ልሞት ደርሳለኝ። ስታይኝ በጣም ተገረመች። ይች ልጅ የቤተሰብ ናት ወይስ የመንደረኛ ልጅ ናት? ጥላሁን ገሰሰ የሚባል ሰው አግብታ ሙሉ ጥላሁን ገሰሰ የምትባል ልጅ ወልዳ እንደነበረ እና እኔ ለራሴ በሽተኛ ነኝ፣ የኤችአይቪ ታማሚ ነኝ፣ እንዲሁም በህግ እንዳላስከሰሳችሁ ስትላቸው ፖሊሶቹ ምንም ማድረግ አልቻሉም፣ ተመለሱ ማለት። እኔ እናቴ እንኳን ሃይማኖቷን አይደለም እንዲ አካሏ እንኳን ተቀይሮ እኔ እናትሽ ነኝ ካለችኝ የመቀበል ዝግጁ ነኝ። ያሉት እኔን ሲያሰቃዩኝ የነበሩት ናቸው ማለት ነው። እና እነሱን ማግኘት አልፈልግም። ከምስቅበት ታይም እና ሰዓት የማለቅስበት ነው የሚበልጠው። የተጠፋፋ ሲገናኝ በቃ ሁልጊዜ ነው የማለቅሰው። ለምን የኔ እናት አትገኝም? በማፈላለጉ ደረጃ ላይ ብዙ ነገሮች ደርሶብኛል። ብር ክፈይና ቪዲዮን ለመልቀቅ ብቻ ብር ክፈይና ያሉኝ ብዙ ሰዎች አሉና ጤና ይስጥልን ውድ የኢትዮኢንፎ ሚዲያ ተከታታዮች፣ እንደምናላችሁ በያላችሁበት ሰላምና ጤና እንዲሆንላችሁ እየተመኘን ዛሬም እንግዲህ በአንድ ርዕሰ ጉዳይ ላይ ተገናኝተናል። ከፊንላንድ ከአዲስ አበባና እንዲሁም ከሳውዲ እንግዳ አለን። ሃያት እንደምናለሽ? አሎ አልሐምዱሊላህ፣ እንዴት ናችሁ? ሁሉ ሰላም? እንኳን አደረሰሽ ለታላቁ የረመዳን ጾም። ጾም እንዴት ነው? ጾም አሪፍ ነው አልሐምዱሊላህ። ይዘነዋል። ጥሩ ነው አይደለ? አዎ። መልካም። ባለፈው በቀጥታ ስርጭት ላይ ደውለሽ አግኝተሽን ነበርና በዛ መሰረት ነው እንግዲህ ቀጠሮ ይዘን የተገናኘን። አዎ። እሺ፣ አመሰግናለሁ በቀጠሯችሁ ስለተገኛችሁ። እሺ፣ ከኋላሽ ልጅሽን ነው የምናየው። አስተዋውቂን። ያው ሲንቀሳቀስ ያየነው ስለሆነ አስተዋውቂ። ልጅሽ ነው? አዎ፣ ልጄ ነው። አብድረዛቅ ይባላል። እንዴት ነህ? ይችላል አማርኛ? ይሰማል አይናገርም? የት ነው አሁን ኑሯችሁ? ኑሯችን ሳውዲ አረቢያ በሚገኘው ያው መዲና በሚባለው ውስጥ ነው። መዲና ነው ያለን። እዛው ነው የወለድሽው ልጅሽን? አዎ፣ እዚሁ ነው የወለድኩት። ኑሮ፣ ስራ፣ ጤና እንዴት ነው? እስቲ መጀመሪያ ስላንቺ እንጫወትና ከዛ በኋላ ወደ ዋና ወደ ተገናኘንበት ጉዳይ እናመራለን። ምን ያህል ጊዜ ሆነሽ መዲና ከገባሽ? ያው ከሀገር ከወጣሁኝ በ2000 አካባቢ ነው የወጣሁት። እስካሁን አልተመለስኩም። ያው ለሳውዲ ግን 19 ዓመት እየሆነኝ ነው። በኢትዮጵያ አቆጣጠር ነው 2000? አዎ፣ በ2000 ሚሊኒየም ላይ ነው የወጣሁትኝ። እኔ ባለቤት ወይ ጓደኛሽ አብሮ ነው የሚኖረው? የልጅሽ አባት? የልጅ አባት ጋር ያው አብረን አይደለንም። የአምስት ወር እያለን የተለያያችሁት? አዎ። ከባድ አይደለም በሰው ሀገር ልጅ ማሳደግ፣ ኑሮን ለማሸነፍ መጣር፣ እዚህ ቤተሰብን መርዳት የሚከብድ ይመስለኛል። አንቺ ጋር እንዴት ነው? በጣም ይከብዳል። ግን ያው ይከብዳል ብሎ እጅ መስጠት ሳይሆን መጠንከር ነው። እና በጣም ይከብዳል በሰው ሀገር ላይ እንኳን ልጅ ማሳደግ ራስ መኖር ይከብዳል። እና አንድ ሰው ደግሞ ሲዋራው ሳይሆን ሲኖረው ነው የሚያውቀው። በጣም ይከብዳል። እኔ የወጣሁት ከሀገር እንደ ማንኛውም ሰው ሰርቶ ለመቀየር ሳይሆን እናቴን ለማገኘት ነበር። እና ግን እስካሁን ያው የምፈልገውን ሰው አላገኘሁም። እናቴን የበላት ጅብ ይብላኝ ብዬ ነው የወጣሁት ከሀገር ስወጣ። ግን ዛሬ ላይ መመለስ አለብኝ ወደ ሀገሬ። ሀገር ያለ ሰው ባዶ ነው፣ ጥግ ማለት ነው። እና ለእኔ እንደዛ ነው። የኢትዮጵያ ሕዝብ ለእኔ ቤተሰብ ቢሆንም ግን አለኝ የምትይው ከጎንሽ ሰው ያስፈልግሻል። ዛሬ ላይ ለመመለስ ያሰብኩት የኔ ሕይወት ተበላሽቶ የልጄን ሕይወት ለማስተካከል ነው። ማስተማር አለብኝ ግዴታ፣ መማር አለበት። እኔ ሳልማር ነው ያደግኩት።
እና ያው የወጣሁት በጥቅሉ ሰርቶ ለመቀየር አይደለም። እስካሁንም አላማ አልነበረኝም ልጄን እስከወለድኩበት ቀናት ጀምሮ ማለት ነው። ቢያንስ አላማ ለማስተካከል እንኳን የሞከርኩት ከሶስት አመት ወዲህ ነው ማለት ነው። ያው መኖር አለብኝ ለልጄ ያስፈልገዋለሁ ለመኖር አለብኝ ብዬ የጀመርኩት ከሶስት አመት ወዲህ ነው። በፊት መግባትም አላማ የለኝም ብርም የሚባል ራሱ ያው ሰርቼ መያዝ አልፈልግም ነበረ። ምክንያቱም በኑሮዬ በጣም ተበሳጭቼ በጣም በቃ በሚከብድ ሁኔታ ነው እዚህ የደረስኩት። ብቻ አልሐምዱሊላ። እስቲ ግልጽ አድርጊልን፣ እናቴን የበላት ጅብ ይብላኝ ብዬ ነው ከሀገር የወጣሁት ስትይ እናትሽ ከሀገር ውጭ ናቸው ወይስ ምንድን ነው? ለምንድን ነው በህይወትሽስ ምንም አላማ ሳይኖርሽ እንድትኖር የሆንሽበት ምክንያት ምንድን ነው? አዎ ያኔ አላማ እኔ ስልሽ የህይወትን ጣዕም አላቅም፣ ለምን እንደሚኖር ሁሉ አላቅም። እንግዲህ ራስሽን የምታውቂው ቤተሰብ በፍቅር ተንከባክቦ ሲያሳድግሽ ወደፊት ያለውን አላማ በቤተሰብ ታግዘሽ ስትኖሪ ነው የምታውቂው እንጂ አንድ ሰው ለምሳሌ አንድ ጫካ ውስጥ ከተፈጠረ ምን ማድረግ እንዳለበት አያውቅም። ይህንን ነገር አንድ ሰው ከአንድ ማህበረሰብ ነው አንድ ነገር ልትማሪ የምትችው እና እሱ ነገር ከሌለ ደግሞ እኔ ልማር አልችልም። እና ያው በጥቅሉ እናቴን የበላት ጅቢብ ላይ ብዬ የወጣሁት ያሳደጉኝ የእሷ ቤተሰቦች ናቸው፣ እናቴ ቤተሰቦች ናቸው። ያው ዛሬ ላይ በእነሱ ምክንያት እዚህ ብደርስ ግን ብዙ ፈተናዎች አሉት። ለምሳሌ እኔ አልተማርኩም፣ ግን እዚህ ሀገር ከመጣሁኝ ሁሉንም ነገር ለመጻፍ እና ለማንበብ ብዙ አልተቸገርኩም፣ ፍላጎቱም ስለነበረኝ ማለት ነው። ግን ሀገር ላይ እኔ ትምህርትን ተምሬ አላየሁም። ስለ ሳይንስም ሆነ ስለ ዲን ስለ ሃይማኖቴ አልተማርኩም እና እሱ የሆነበት ምክንያት ቤተሰብ ነው። እኔ ከብቶች እየጠበኩ ቀን እንጨት እሰብራለሁ፣ ውሃ ቀዳለሁ፣ ለሊት ብርድ ቀን ፀሐይ። አካባቢ ነው ወልዲያ አካባቢ ነው ወልዲያ መርስ አካባቢ ነው፣ ያው ገጠር ነው። እና በዛ ምክንያት ነው ቤተሰብ ልጆቻቸውን ሲያስተምሩ እኔ አልማርም፣ ቤተሰብ ልጆቻቸውን ሲንከባከቡ እኔ እንደ አንድ ሰራተኛ ነው ሁኛ ያደግኩት። እና እንደዛ ሲሆንብኝ እና ህይወት ምንድን ናት ፈተና ነው። እናቴ ብትኖር ቢያንስ ቢርበኝ እንኳ ያለውን ፍቅር እንኳን አውቄ ያድጋለሁ። እኔ ፍቅር ማወቅ ቤተሰብ ሰው ጋርም የተላመድኩት ውጭ ከወጣሁኝ ነው፣ ሀገርን ከለኩኝ ነው። እና እስካሁን ቤተሰቦች የሀገሬ ሰዎች አብረውኝ ያደጉት ጋራ እዛም አላውቃቸው እዚህም አሁን አንድ እንኳን የምደዋወለው ሰው የለኝም። ለምን? ከነሱ ከቤተሰብ አቀራረብ ቤተሰብ ሲያቀርብህ ነው ጎረቤት የሚያቀርብህ። እና በዛ ምክንያት እኔ ልቤ ተሰብሯል። እናቴ ብትገኝ በእርግጥ አሁን ላይ ሁሉን ነገር አልፌው እኔ ለራሴ እናት ሁኜ ነው አሁን ያለሁት። ብትመጣም ለእኔ ምንም ነገር ላይኖረው ይችላል፣ ግን ቢያንስ እንኳን ጥያቄ አለ፣ ለእናቴ ጥያቄ አለኝ። እና ያው እሱን አይዞሽ ተረጋጊ እና ታወሪናለሽ ማለት። እናትሽ አሁን ያለሽ መረጃ ምንድን ነው? ለምን እናትሽ አላሳደገችሽም? ለምን እነሱ ቤተሰቦች ጋር ልታድጊ ይቻልሽ? ምክንያቱ ምንድን ነው? ያው ለእናቴ እኔ ሁለት ሶስተኛ ልጇ ነኝ። እኔ የመጨረሻ ነኝ፣ ለእናት እና አባቴ የመጨረሻ ነኝ። ያው ከአባቴ ጋር የወለደችና ሶስት ነን እና ሁላችንም ኑሮውን ለመግፋት ተለያይተን ነው ያደግ ነው። በአንድ ያንኖር አልኖርንም ማለት ነው። ሁሉም የራሱ የራሱን ህይወት የቀን ጉርስን ለመፈለግ ሁላችንም ተለያይተን ነው ያደግ ነው። የምንገናኘው በአመት በሁለት አመት በሶስት አመት ነው የምንገናኘው። እና እንደዛ እያለን የኑሮ ጫናን ያለያያችሁ ችግርን ያለያያችሁ አይመስለኝም። ችግር በነገራችን ላይ ቤተሰቦቻችን በጣም ሀብታም የሚባሉ ነበሩ በሰዓቱ፣ ግን ችግር ያለያይን አይመስለኝም። ያው ሌላ ነገር ይኖራል ብዬ ነው የማስበው። እንደራሴ የገመትኩት ነገር ቢኖር ቤተሰብ ጋር ጫና አለ፣ በጣም ጫና አለ። አርሶ አደር እንደመሆንሽ መጠን እዛ ቤት እንግዲያ እንኳን ሄዶ ለፍተሽ ካልሆነ በስተቀር እንግዲያ ነሽ ተብሎ እንኳን ያኔ ክብር ቢኖርሽም ግን ለፍተሽ ነው የምትበይው እንጀራ የምታገኙ ሰርተሽ ነው
ካልተንቀሳቀሽ ዝም ብሎ እንትን አይልም እና የዛ የ16 የ15 ቤተሰብ ናቸው አያቶች 15 ልጆች ናቸው የነበሩት በሰዓት እና እሷ መጨረሻ ተመስለኛለኝ ያለውን እንግዲህ የዛን የ15 ቤተሰብ እሷ ነበር እሷ ላይ ነበር ተጭኖ የነበረው እሷ ናት የምታባስለው ምግብ የምትሰራው በዛ ላይ ፈጭቶ ነው እንኳን እሷ እኔ ፈጭቼ ነበረ መፍጮ እያለ ወፍጮ ማስፈጨት እየተቻለ አይ ወፍጮ የሚፈጭበት ብር ተጠረቃቅሞ ላንቺ ጫማ መግዣ ይሆናል ይሉ ነበርና ታስበው እንደና እኔን እናቴን ማበሳጭ ያወጣት እኔ የነበርኩበት ህይወት ነው ይመስለኛል በየማስበው ማለት ነውና እንግዲህ እናቴ የወጣችው እኔ አሁን ወደ 30 አመት እየተጠጋይ ነው እድሜ ማለት ነው እንግዲህ ከ20 አመት በፊት ብንለው ይሻላል የመጨረሻ ጊዜ ስትወጣ የ6 ወር ልጅ ያለኝ መጀመሪያ አርግዛኝ ነው የወጣችው ወደ ወለንጋ አካባቢ መስለኛል እናቷ እየፈለገቻት እኔ ለመውለድ ተዘጋጅታ ታገኛታለች አያታችን ከዛ ወደ ቤተሰብ ትመለሳታለች ቤተሰብ ከመለሰቻት በኋላ እኔን ወለደች ከወለደች በኋላ ነው እንግዲህ የወጣቸው ወልዳኝ ሳይመለሱ ሐኪም ቤት ትገባለች እኔን ታማ እኔ በእኔን በመውለድ ታማ ሐኪም ቤት ትገባለች እዛው ወለንጋ ማለት ነውና ስትገባ ዶክተሮቹ እንዴ አንተ ልጅ እና ሚስትህ ልጅ ሌላ መውለድ ትችላላችሁ እቺን ጣሏት ትንፋሿ እኮ በቃ እዚህ ካፍንጫዋ ነው ያለው ልሞት ደርሳለች ምናምን ተብሎ አናክምም አሉና አባቴ ሲነግረኝ ከዛ አንተ ሚስቴን ትገልብኛለህ ብዬ ይዤ ወጣሁኝ ከዛ በወሯ ነው እኔ እንደገና ሳንጦስ መጥባት የቻልኩት በዛ ተሻላትና ስሜን አዲና አሉኝ ያው ምክንያት አላቸው አዲና ያሉበት እሷ መታቀኝ እንግዲህ አዲና በመባሌ ነው ምን ማለት ነው ትርጉሙ አዲና አዲና ማለት ታማ ስለነበረ ዲያነች እና አዲያነች ዲያማለት ዲያነችላት እናቷ እንደማት ነው አዲና የተባለችና እሷ መታቀኝ እንደዛ በዛ አይነት ነውና ወዲ ሀክፍል ሀገር ተመልሳ በመጣይ በ6ኛ ወሯ ነው አያቴ ሲነግረኝ ጣላን ሄደች ማለት ነው ጣላን ሄደ እኔ መጨረሻ ልጇ ነበርኩ በዛ መካከለ ላይ ሁለቶች ሲወለዱ እንዲው አባቴ ጋር እየተጋጨ እየተመናደሰ ቤተሰብ ጋር እየተመናደሰ ያሳለፈችው ያን ወለደችውና ያው እኔ የመጨረሻ ወልዳ ቤተሰብ ጋር አስቀምጣኝ ነው የጠፋችው የ6 ወር ነበርኩ በኋላ ልክ በ8 አመታችንና መጣይ አንዲት እህቷ ሞታ እንደገና ደግሞ አራብዙ ናቸው ቤተሰብ ሞተው ያው ተመጣጣለ ከመርሳ ትንሽ ያምሳ መንገድ ገጠር ነው የኛ ከዛ ወደ ቤተሰብ ስትመጣ እኔ አቃለሁ ስሟን ሲጠሯት ያኔ እናት እንዲያለኝ ሌላ እነዚህ አያቶች እንዲሆኑና እናት የጥላኝ እንዲሄድች ይነግሩኛል ሰማልኝና መጣይ የዛንሳ ስትመጣ እኔ የ8-9 አመት አካባቢ ሆናለኝ በቃ ግርግር ተፈጠረ ያው በደስታም በለቅሶም አሳለፉ ቢያንስ የ2-3 ያክል አሳለፉና እኔ ከተቀመጥኩበት ምንም ሳልንቀሳቀስ ረጅም ሰዓት ሆነኝ በቃ የዛኔ ጽድያት የሚባለው ነገር አለ የ8 አመት እና የ9 አመት ልጅ በአሁኑ ሰዓት ምስልናቸው ራሳቸውን ይንከባከባሉ እኔ ግን የዛን ሰዓት ራሴ መንከባከብ አልችልም በሰው እጅ ነው ያለሁት ከብቶች ከመጠበቅ ስራ ከመስራት የዛኔ አባስዬ ቤተሰብ አበላለሁ አጠጣለሁ ለራሴ ነው እንጂ በ8 አመት እኔ አባስ ስላለሁኝ ማልችልበትን ማልደርስበትን ራሱ የሆነ ድንጋ ነገር እየቀጠልኩኝ እሰራለሁኝ እና በደንብ ነው የምሰራው የዛኔ የገጠር ልጆች ብስልነን ለስራ ብዙ አርሶ አደር ስለሆኑ ከልጅነታችን ነው የሚያስተምሩና ያው ብቻ የሷ መምጣት ለኔ ባይቀየርም ረዝም ሰዓት ተቀመጥኩኝና ጽድያት የሚባለው ነገር አለ ጸጉሬ በወጉ አይደለምና ስታይኝ በጣም ተገረመች እቺ ልጅ የቤተሰብ ናት ወይስ የመንደረኛ ልጅ ናት ረዝም ሰዓት ሆናት እዚህ ከተቀመጠች ስትል የልጅሽ እኮ ናት አታውቂያትም እንዲያላውሻትም ሲሏት አላቃትም ማናትና ምስትን አይ እችማ ልጅሽ እኮ ናት ሲሏት አይ 3 እንዲወለድኩኝ አስታውሳለሁ ነገር ግን 3ኛው ታድጋለች ብዬ አላስብም እስኪ እንዴት ነው ትላቸው ስሟን ጠይቂያትና ስምሽን ተናግረሻለኝ ምናምን አሉኝ እናትሽ ማነው ስሟ ምናምን አለችኝ አይ እናቴ
እችናት አልኳት አያቴን ያሳድግችን በሰዓቱ ማውቀው እሷን ነው አለች የሚባለን ነገር ነው እንጂ አላቃትም እሷትም ሌላትም እና እናት አለች ይሉኛል አላቃትም ግን ለጊዜው ያሳደጉኝ እነሱ ናቸው ስርዓት ማናት ይሉሻል እናትሽ አለች የሚሉሽ እናትሽ ማን ነበር ያሉ አለችኝ በክፍለ ሀገር አሚና ወይም ትብዬ ትባላለች አሚና ልጅ ትባላለች ስርዓት አዘነች በጣም አዘነች እና ያው እንግዲህ ያለውን ነገር ከዛ በኋላ እንትናሊ ያው እኔ የእሷ መምጣት ምንም አልተቀየረም ያው ከብቶች እንደምጠብቀው ነው ስራ ጫና አለ ግን እሷ ይመስለኛል መናገር አትችልም አንደኛ ጥላይ ነው ሄደችው በዛን ሰዓት ቤተሰብ ነው ያሳደገኝ ያው ምንም መናገር አትችልም እና ያየሽ ነው ዝም መተለው አልሞህም አንድ 6 ወር አብረን ተቀመጥንና ከ6 ወር በኋላ ወደ ዴንተን ኮምቦልሻ ተመጣለ ኮምቦልሻ መጣይ አያታችንን አባቷን ማለት ነው እሷን አባት በየአመቱ ረመዳንን እየወሰደ ታጾሙ ነበርና የመጨረሻ አራተኛ አመቱን ሲሄድ እዛ ከቦታው አላገኛት እንግዲህ የመጨረሻ ጠፋች ምንለው ያንን ነው በዛን ሰዓት ነው ይጠፋዩ ማለት ነው እና ከዛ እኔ ወደ ኮምቦልሻ ስትሄድ እኔን እንድትወስደኝ ጠየቅኳት ተማጸንኳት እኔኮ አይደለሁም ያሳደግኩሽ እኔ በወልድሽም ለፍቶ ያሳደግሽ አባቴ ስለሆነ አባቴ ደግሞ ታስፈልጊዋለሽ እንጨት ሰብሮ ውሃ ቀድቶ ቡና ማን ያጠጣዋና ይረግመኛል አንቺ ሲው ተቀመጭ አለ ትምህርት እንኳን እየተማርኩኝ አይደለም እና ይዘሽኝ ሂጂ ስላት ይዛ ይለምህ ፈቃደኛ አይደለችም ተላቃቴን ይዛ ትሄዳለች ተላቃተ የባህሯን ማለት ነው እዛ ለሁለት አመት አካባቢን ተቀምጣ ተመልሳ እሷን አድርሳት ነው እንደገና የጠፋችው ይህን ይመስላል 6 ወር አብራችሁ ስትቆዩ የእናት ፍቅርን የማግኘት ነገር ባንቺ ውስጥ እናትሽን የማወቅ አብረሽ የመሆን ጉጉቱ ከፍተኛ ነበር ለዛ ነበር የምትማጸኛት እኔ አው እንዴት በጣም አው በጣም እንዴ እኔ ያለሁበትን ስቃይ የሚያወጣኝ ነው የምፈልገው እና በሰዓቱ ስቃዩን ብቻ ሳይሆን እናትነት በጎረቤት እያየሁ ነው ልጆቻቸው አንድ ቀን ሳይበሉ ሲያድሩ እንደው ልጄ ታማለች ልጄ እንደዚህ በቃ ምግብ ከልክሏታል ምናምን ይላሉ እሱን ራሱኔ ምንም ሳልሆን ሳልበላውልና እንደዛ የሚለኝ ሰው እስኪ ይኖራል አይኖርም በየሞልበት ቀን ነበር ግን አይ ችግር የለውም ራትሽ ይሆናል ቁርስሽ ይሆናል ነው እንጂ መልሳቸው አይ እንደው እንደዚህ ሆናንም ምናምን አይሉም ታኝቼ እኔ መተኛትም ልብስም ጫማም ማድረግ የጀመርኩት ከ2000 ራሴን ከወጣሁኝ በኋላ ነው እንጂ በፊት አንድ ልብስ 3 አመት ነው የምለብሰው አንድ ጫማ 2 አመት ቀድሬ ለብሳለሁኝ እና ብዙ ነው በቃ ብዙ ነው ፈተናው እናቴን እንድትወስደኝ ተማጸንኳት ይሄም ነገር ስለነበረ ነው እሷ ግን ፍቃደኛ አልሆነችም እኔ አላሳደግኩሽም ለፍቶ ያሳደግኩሽ ቢያንስ ምንም እንኳን ባያረጉልሽም ስበቡ ነው እዚህ ያደረሱሽ እነሱ ናቸው እኔ መናገር አልችልም ትለይ ነበረ እና ያው ስለዚህ እንግዲህ 4 አመት በተከታታይ አልሽ አያትሽን ወደ ኮምቦልቻ እየወሰደች ጾም ረመዳን እና ብሯት ሆኑ ነበር ከዛ በኋላ ድምጿም ልትገኝም አልቻለችም ማለት ነው ወዴት እንደሄደች ምንም የሚታወቅ ነገር አልነበረም ከዛ በኋላ እንግዲህ ይቅርታ ከዛ በ8 እና 9 አመት ልጅኝ ስትመጣ ስንጠይቃት የኖረችበትን እንዴት እንደኖረች ስንጠይቃት ጥላሁን ገሰሰ የሚባል ሰው አግብታ ሙሉ ጥላሁን ገሰሰ የምትባል ልጅ ወልዳ እንደነበረና ልጅቲቱም ወደ አክስቷ አሜሪካን ሀገር ነው የምትኖረው ወደዛ ትሄዳለች አድርዛክ ትሄዳለች ነበር ያለችንና በሰዓቱ እኔ ልጅ ሳልሆን ብዙ ነገሮችን ስላሳለፍኩኝ ያንን ሴቭ ማድረግ አልቻልኩም ግን ቢሆንም ይሄን ነገር አረሳም ፎቶ ነበረኝ እሷ በ2000 ሰወታ እሷን ለማፈላለግ ሰወታ አዲስ አበባ ተከራይቼ የምኖርባት ሴትዮ ልተባበርሽ ብላ እንትን እርዲዮን ጣቢያ ልሄድና እዛ እንድታፈላልጊ በፎቶሽ በፎቶ ምናምን ብላ ከዛ ፎቶውን ለነገር እንደነገ ላሳጥብና ብዙ ላረግ እንደዛሬ ቀድማ ይዛኝ ወጣኝ
ከዛ ይዛኝ ሄደች ብሎ መኪና ነው ስለሃዲ ትንሽ አንዲት ክፍል የምትሆን ቀድርናት ግን ሙሉ ጫካ ሆኖ እዛ ቦታ ወሰደችኝ። እዛ ስደርስ እኔ ራሴን አላቅም ብርና ሰዓት መሳሰሉ ነገሮችን ፎቶ ሰጫት ነበርና እኔ ላይ አዝልሽ እንደገጣሚ አይታወቅም የሚሆነውን ብላ ተቀበለች። እዛ ሀዚ ጠብቅኝ ብላ ሄደች። ስትመለስ እኔ ስትሄድ ቁሜ ነበረ ግን ስትመለስ እኔ ቁሜ ይሁን ታይቼ አላቅም ብቻ ስነቃ በጣም የነገጥኩኝ ሌላ ነገር የተፈጠረ ሁላ ነበር የመሰለኝ። ከዛ ውጫካ ውስጥ እንዲያለሁኝ እንቺ እዚህ በእግርሽ ነይ ቶሎ እኔ በመኪና ልሄድ ነው ብላ እዛው ጥላኝ ሄደች። ከዛ ጥላኝ ስትሄድ እኔ ረፋድ አካባቢ ነው ከዛ ከረፋድ ጀምሬ እስከ 2 ሰዓት እና 3 ሰዓት ድረስ ቤት አልገባሁም ተመልሼ በእግሬ ማለት ነው። አዲስ አበባ ሰፊ ነው አታውቀው መግቢያ መውጫውን። በዛ ላይ እኔ ገና ከገጠር መምጣቴ ነው አላቅም ሰው ጋር አልግባባም ያደግኩት እንስሳ ጋር ነው ያኔ የዱር አውሬሽ ጋር ነው እንጂ ሰው ጋር በቀመጥም የሰው ግንኙነት ወይም የሰው ጋር አላዋራም። በጥቅሉ እኔ ያለኝ ግቡብነት ከከብቶች ከፍየሎች ከአውሬዎች ጋር ነበርና ሰው ሲያነግረኝ ራሱ እንዴም ያኔ ፉገራ ነው የሚፈግሩኛ አትቺ ምናምን መጣይ ምናምን እያሉ ስለሚሉኝ ራሴን እንትን ማልቻልኩምና ብቻ አምሽቼ ገባሁ። አላውቀው ብዬ ስገባ ሴትየዋ አይደለችም እዛ አምሽታ ስትመጣ እቃው እንዲወደቀባትና ፎቶው ብር የሰጠኋት ነገር እንዲወደቀባት ነገረችኝ። በማግስቱ ፖሊስ ይዤ ከቤቷ ሌላ ምንም ነገር አልፈልግም ብርም ከፈልገኝ ስራ ሰርቼም ቢሆን ሰጣታለሁ ብቻ የእናቴን ፎቶ ተመልስልኝ የነበረው አንዲት ፎቶ ብቻ ናት ስል እኔ ለራሴ በሽተኛ ነኝ የቻቢ ታማሚ ነኝ እንደውም በህግ እንዲያላስከስሳችሁ ስትላቸው ፖሊሶቹ ምንም ማድረግ አልቻሉም ተመለሱ ማለት ነውና እዚጋ ግን ይቅርታ ሃያት ሬዲዮ ጣቢያ ይዤሽ ልሂድ ብላ ወደ ሆነ ጫካ ነው ያልሽው። ምናልባት ኢትዮጵያ ሬዲዮና ኤፍኤም አዲስ 97.1 ዘነቦርቅ አካባቢ ጫካ የሚመስል ቦታ ላይ ወይም በጣም ብዙ ዛፎች ያሉበት ቦታ ላይ ነውና ያለው እዛ መሄዳችሁ ይሆን ግልጽ አድርጊልን እስቲ። አይመስለኝም ምክንያቱም ሬዲዮን ጣቢያ ማለት አንድ ክፍል አይደለም ራሱን የቻለ ትልቅ ቦታ መሆን አለበት በዛ ላይ ሰው መኖር አለበት ምንም ሰው በሌለበትና ምንም ይሄ እዚህ ቦታ ሰው ይኖራል በማልልበት ቦታ ነው ዛኝ ሄደችው። እኔ ሬዲዮን ጣቢያ ሄጃለሁኝ መግረሽን አካባቢ ካለው ሄጄ ቃሌን ሰጥቼ እንዲተላለፍልኝ አድርጌያለሁ ግን መተላለፉን ባላቅም ማለት ነው። ሬዲዮን ጣቢያ እንደዚህ ቦታ ነው ብዬ አልገምትም ወዴት እንደሆነ። ስለዚህ ልታጭበረብርሽ ወይም እጅሽ ላይ ያለውን ነገር ለመውሰድ ነው ብለሽ ነው አንቺ የምታምኚው? አዎ እና ብዙ ጓደኞቼ ልጆች አሏት ከቤት ብዙ ልጆች አሏት እሷም እንዲያለችው ታማሚ ናት በበሽተኝነቷ አልክድም ያው ታማ ነበር የምትኖረውና ልጅ ጓደኞቼ ያሉኝ አይታወቅም እቺን ሴት አፈላልጋ እናትሽ በገንዘብ ነገር ካላት ልጅሽ ብላ የራሷ ልጅ ልታስተዋውቃትና ለተጠቅማት የምትጠቀምበት መንገድ ሊኖር ይችላል ብለው ነው ያሉኝ። እኔ አላቅም ፈጣሪ ወቅ ወደ ኋላ ለመልስሽ እናትሽን ፍለጋ ከሀገርሽ ስትወጪ ምን ይዘሽ ወጣሽ? እንግዲህ ቤተሰብን አብስሎ በማብላት ከብቶች በመጠበቅ ምንም ፋታ አልነበረሽም በልጅነትሽ እንግዲህ በጣም ብዙ ስራ ትሰሪ ነበርና ለመውጣት ስትወስኝና ስትወጪ ቤተሰብ ፈቀደልሽ? በምን አይነት ሁኔታ ወጣሽ? ገንዘብስ ከየት አመጣሽ ለትራንስፖርትም ሆነ እዚህ ቤት ተከራይተሽ ለመኖር? ጥሩ ቤተሰብ ጋር ስኖር አያቶቼ በጣም ይወዱኝ ነበረ። በነገራችን ላይ አያቶቼ በልጆቻቸው እጅ ስለሆኑ ነው ፈተና የሚደርስብን እንጂ አያቶቼ በጣም ነው የሚወዱኝ። እና ሴቷ አያቴ አንዲት ከብት ሰጥታ ነበርና እሷ አደገች ከአንድም ሁለት ሆነችልኝና ስበሳጭ እንግዲህ ያው ለቤተሰብ ያልኳቸው ያው ውጭ ሀገር እየተሰራ ነው እና መስራት ይችላልም እናም ብዬ እንደ ወሬ ነገር ነው ያወራሁት። ግን ሰውጣ እነዛን ሁለት ከብቶች አንዲት ነበረኝ ወልዲያ እንደገና እርጉዝ ሆና ነው እሷን ገበያ ሽጭ ያው ወላጅ አባቴ እኔ አያቶቼ ጋር እንዳለው አያቶቼ ደግሞ ወላጅ አባቴ ጋር እንዲርቁ አድርጌ ነው አዲስ አበባ የመጣሁት። አዲስ አበባ ከደረስኩ በኋላ ነው
እንዲወጣ የነገርኳቸው። ማን ተቀበለሽ አዲስ አበባ? አ? አዲስ አበባ ማን ተቀበለሽ? እንዴት ነበር አዲስ አበባ በመጣሽ ጊዜ? ይተቀበለኝ የእናቴ ወንድም ነበር። አሁን በህይወት የለም አላህ ይራው። እሱ ነበር የተቀበለኝና እሱ ተቀብሎ የሆነ እሱም ያቃቸው ቦታ ጓደኞች ናቸው ወደ ውጭ ሀገር እንድትሄጂ ስራም እንድትለምጂ እዚህ ቤት ገብተሽ ስራ መስራት አለብሽ ብሎ አስገባኝ። ያው አስገብቶኝ 20 ቀን እንደሰራሁት ማድረው ውጭ ነው ዝናብ አለ ሞለውም ውጭ ነው ከዝናቡና ታመምኩኝ። አመመኝ ሰውነቴ በጣም አበጠና ብር አልነበረኝም የዛኔ ስልሽ አጥፍቻለሁኝ። ይሄ ሆነው ከጠፋ ብሩ ከጠፋ በኋላ ነው 2000 ብር ነው ይዤ ሄድኩትኝ 2900 ብር ነው የሆነኝ ይሸቋቸው ማለት ነውና መጀመሪያ እናቴን በማፈላለግ ብዙ ብርና ብዙ ጊዜ ሆኖኛል አዲስ አበባ ከሄድኩኝ። ግን በኋላ እሱ ተቀብሎ ስጋ ተገናኝተነ እዚህ ስራ አስገባኝ። ከስራው ያለሁኝ አመመኝ ስላቸው ሰዎች ይሄማ ያው ክንታሮት ነው በውስጥሽ አለ ማለት ነው እንዴ ያሳበጥሽ ምናምን እሱ ብርድ ነው ዝናብ ጋር ነው ሞለው ዝናብ ጋር ነው ማለው ውጭ ነው ማለው እነሱ ከቤት ይያደሩ ማለት ነውና እሺ የሃያ ቀን የሰራሁበት እስጥኝና ሐኪም ቤት ልሄድ ስላቸው እንዲያጎትሽ ያመጣሽ በነፃ እንድትሰሪ እንጂ በብር አይደለም ብለው አስወጡኝ። ዳታመምኩኝ አሜሪካን ግቢ ለ10 ቀን ተቀምጬ በ10ኛ ቀን ነው እናቴን እንዲያፈላለኩኝ ሲሰማ የእናቴ ወንድም መጣ መጥቶ እኔን ገላለሁኝ አለ። እናታችን ደግሞ ከወጣች ከቤተሰብ ከወጣች ተመልሳ ስትመጣ ቤንጤ እንደሆነችና ሃይማኖቷን እንደቀየረች ነግራናለችና ይሄ ደግሞ የእናቴ ወንድም በጣም አክራሪ አጥባቂ ነው እንዴት እሷ ሃይማኖቷን ቀየራለች አንቺ እንዴት ሃይማኖቷን በቀየረች ሴት የነገሌ ወንድም የነገሌ እህት ይያልሽ ተፈላልግ ትቻለሽ በስማችን ብሎ ተወጣ። እኔ እናቴ እንኳን ሃይማኖቷን አይደለም እንዴ አካሏን እንኳን ተቀይሮ እኔ እናትሽ ነኝ ካለችኝ የመቀበል ዝግጁ ነኝ ከናንተ እናቴ ትሻለኛለች። እና ሃይማኖት መቀየር ሃይማኖት የግል ነው እኔ በሃይማኖት አቀይራለሁ ብዬ እናቴ ለጣላት አልችልም አልኩት። በቃ አገላለሁኝ አለ። እሱን ሲይዙልኝ እኔ እንደዚህ በጉልበት እየዲያ እንደተጻለኝ አመለጥኩኝ ማለት ነው። ብዙ ነገሮች አልፈዋል አዲስ አበባም ከሀገርም ከሀገሮችም ብዙ ነገሮች እኔ እንደውም የተፈጠርኩት ለፈተና ይሆን እንዴ ምናምን ብዬ በቃ መልበት ቀን አለኝና ከመስቀበት ታይም እና ሰዓት የማለቅስበት ነው ይበልጣል። እና ብቻ አልሐምዱሊላህ አይዞሽ በጣም ብዙ ውስብስብ ነገሮችን አሳልፈሻል በጣም ከባድ ነው። ከሀገር ውጭ ስትወጪ መቼም መታወቂያ ያስፈልጋል ፓስፖርት ማውጣት ያስፈልጋል እዛ ስትሄጂ ቋንቋ መሰል ነገሮች አሉና እንዴት ነበር ከሀገር ስትወጪ? ያው እንደዛ የኖርኩኝ ይያለ እናቴን ሳፈላልግ ይሄም አጎቴም እንደዚህ ሲያደርስብኝ ያው እዛ ማግሬሽን ማነው አዲስ አበባ ወደ ውጭ ሀገር የሚልኩ ነበርና እንዴት ተሰርቶ እኮ መኖር ይቻላል ወደ ውጭ ሀገር ለምን አትሄጂ ምናምን ብለው ሲያነሳሱኝ እዛ ሰርቼ ለመክፈል ምንም ነገር ሳልከፍላቸው ሰርተው እዛ ሄጄ ሰርቼ 3 ወር ከፍዬ ሰርቼ በነፃ የሚከፈልበት መንገድ ያለ ሲልኝ ወደ ቢሮት ነው እሺ ብዬ ፓስፖርት አወጣሁ። እነሱ ላኩኝ ማለት ነው። እዛ 2 አመት ሰርቼ በ2 አመቴ ብር አሰጥማለችኝ ሴትዮዋ። 2 አመት ሙሉ ስቀመጥ አንዳችም ቀን ብር ተቀብዬ አላውቅም። እና ከ2 አመት በኋላ ወዲያ ሀገር ለመመለስ አሰብኩኝና ከዛም በጣም ታስቀየኛለች ሴትዮዋ ምግብ አሰጠኝም እንትኛ የተሟላ አይደለም በጣም ስራ ይበዛብኛል። በዛ የሌላ አመት መቀጠል አልቻልኩም ወደ ሀገር መመለስ ፈለኩኝና ብር ስጠይቃት ብር እንደሌለና እንደማትሰጠኝ ስትነግረኝ ወጥቼ የሆነ ከይናምና ምን ነገር በሽተኛ ናት ተቀማለች ግጅልኝ ብላ ፋርማሲ ስትልከኝ በዛው በወጣሁት ጣፋሁና እንዲያጋጣሚ ይሄርኩ ይያለ ቤሩት በነገራች ላይ ቤሩት ስትሄጂ መጀመሪያ ላይ አይወስጂም ከቤት ወስጂት ወደ ቀጣ ወደ ቢሮ ነው ቢሮስ ዲሆነው እንደገና አስተርጉመው ፈርመሽ ነው እንደገና ዩኒቨርሲቲው ደስራና
እዛ ሲሄድ መጀመሪያ ሳስተወስደኝ የገባሁበት ቢሮውን አገኘሁትና እንጂ በቃ አገለልኩኝ። እዛ ገባሁኝ። ስገባ አስተናጋጁ ራሱ ሰውየው አማርኛ ያወራል እና የት ናት ሴትዮሽ ምናምን ሲለኝ ሴትዬ አልመጣኝም እንደዚህ እንደዚህ ሁለት ዓመቴን ጨርሼ ብራሰጥም ስትለኝ ነው እየጠፋሁ ነበር፣ ግን ሳገኘው ነው ያገለልኩት አልኩት። እዛ ሴትዮዋን አናገራት። ታ ዶክሜንት ምናምን ስላላት እሷ በዛ አማካኝነት ደወሉላት። እንደማትመጣ ስትነግራቸው ነገ ነገ ወዲያ እመጣለሁ ዛሬ ትመለስልኝ ስትል ተመለስኩኝ። ከቤት ተመልሼ በዛ በተባለው ቀን ሄርን ተያይዘን እኔ ብራ ስጥም ያልኳት ላለመስጠት ወስኜ ሳይሆን ሌላ ዓመት እንዲሰራልኝ ነው ስትለው፣ ሌላ ዓመት ማ የምትሰራልሽ ብር ጨምርሻለሁ ምናምን ብለሽ ነው እንጂ እንደዚህ አሰጥም በማለት አይደለም። ሁለት ዓመት ሰርታ አሰጥም ስታያት ጭንቅላታስ ቢነካ ምናምን ብሎ ሲላት ሰጠችኝ፣ የተወሰነ ብር ሰጠችኝ። በዛ እንግዲህ ተመልሼ ወደ ሀገር የመጣሁ ሀገር መጥቼ ተመልሼ ደወልኩኝ። ሀገር ተቀበሉኝ ስላቸው ደውዬ አላውቅም፣ በነገራችን ላይ ደውዬ አላውቅም። ወደ ክፍለ ሀገር ብዙ ነገሮችን ስላሳለፍኩኝ ግዴታ አለባት የማስደወል በየወሩ ሰሀድ ለመደወል ሰሀድ ቁጥር ከኋላ ከፊት አድርጌ ነው የምሰጣት እንዳይሰራ። ምክንያቱም እኔ ምናፍቀው ሰው አልነበረም። አያቴ ነበረ። አያቴ ልክ ቤሩት በገባሁኝ በአራተኛ ወሬ ነው የሞተው እና ማንም ሰው አልነበረም። እንግዲህ ያሉት እኔን ሲያሰቃዩኝ የነበሩት ናቸው ማለት ነው እና እነሱን ማግኘት አልፈልግም። ሁለት ዓመት ስቀመጥ አንዳችም ቀን ቤተሰብን አናግሬ አላውቅም። ያው የመጨረሻ ልህድ የሆነ ጊዜ ስደውላቸው አይ እኛማ አንቺን እንዴት ብለን ማታን ነው ስለሻለን እንግዲህ አንቺው ታውቂያለሽ መጣሽም ቀረሽም ሲሉኝ ቤተሰብ በቃ ምንም ሳላደርግ ወደ አዲስ አበባ በረራ ያደረሰና በረርኩኝ። አዲስ አበባ ኤርፖርት የደረስኩት ረፋድ ሰዓት ነውና ማን ተቀብሎ ወደ ኢትዮሰደኝ። ሁለት ዓመት ላይ ተቀመጥኩት። ሁለት ዓመት ስቀመጥ አንዳችም ቀን ሀበሻ ጋር ልገናኝም ሰውም ብሩም ተቀየረብኝና ዘው ባንክ ውስጥ ዘው ኤርፖርት ውስጥ ነው ብር ለማዘርዘር ሰጣቸው። ብሩ እኔ ያስኩትና እነሱ የሚሰጡ ሌላ የተለያየ ነው እንጂ ይሄንማ ብር ሊሆን አይችልም ስላቸው ራሱ እዛ አባረውኛል። ምክንያቱም ተቀየረብኝ እና ረጅም ጊዜ ነው። የአንድ ስለ አባትሽ ማለት ያው አባቴ ስትይ ሰምቼሻለሁ፣ ግን አባትሽ ጋር ግንኙነት አለሽ ወይ? አንዱ ጥያቄ ነው። አባትሽ የት እንዳለ አሁን ታውቂያለሽ ወይ? ሌላ ደግሞ አሁን እንግዲህ እናትሽን ስትፈልጊበት የነበረው ፎቶግራፍ እጅሽ ላይ የለም ማለት ነው። ስለዚህ ምንም ነገር የለም እናትሽን ይሄን ትመስላለች ብለሽ ልታሳዩ የምችው ነገር እጅሽ ላይ አለ ወይ? ወይ ደግሞ በገልጸሽም ወይ እንትን ብለሽ ልትዩ የምችው ነገር አለ ወይ እጅሽ ላይ? ስለ እናትሽ እንደው ለማፈላለግ የሚረዳ ነገር ምን አለ እጅሽ ላይ? ለማፈላለግ የሚረዳ ነገር ያው እንግዲህ ካለ ወይም እሷ ይህንን ታሪክ ያካፈለችው ሰው ቢኖር በአድራሻ ወይም በቤተሰብ ወይም በሀገሯ በኛ ያካፈለችው ሰው ካለ ወይም እሷ በህይወት ኑራ ይህንን ቪዲዮ የምታየው ካልሆነ በስተቀር ምንም አይነት ይመስላል የምልበት ነገር የለኝም። ግን እንዲሁ ታሪኳን አውርታ ከሆነ ወይም ደግሞ በስሟ ከወጣች ስሟን ቀይራ ነው የምትኖረው። ክፍለ ሀገር ስትኖር የምትጠራው ሙሉ ማነው አሚናት አሊ ወይም ትብዬ አሊ ተብላ ነው የምትጠራው በገጠር። ከወጣች ደግሞ ሙሉ መቤት ነው የነበረችው። ስሟ ሙሉ መቤት ነው ስም ይብላል። ያው አሊ የሚለውን ትቀይር ባላቅም ሙሉ መቤት ነው እንግዲህ ይመስለኛል። ሙሉ መቤት አሊ ነው እኔ እስካሁን ድረስ እያልኩ ሳፈላልጋት የነበረው እና ማስረጃው ይሄ ነው። ያው በቤተሰብ በሀገሯ እና በቤተሰቦቿ ይህንን ካለ በህይወት ካለ ልታውቅ ትችላለች። እንግዲህ አባቴ አለ በህይወት አለ ያው አለ እሱ እናገኘዋለን። ስለ እሷ የሚያውቀው ነገር የለም። እንደኛው ነው አለ እኛ ጋር ነው ቤተሰብ። እህትሽስ? አንቺ ሶስተኛ ልጅ እንደሆንሽ ነግረሽናል። እና ታላላቆችሽስ? እህቴ ማለ እዚያው ኢትዮጵያ ናት፣ ለሀገር ናት። ወንድሜ ነው። አዎ እንገናኛለን። አዎ
ያው የነገር ይሄ ሁሉ ነገር ሲያልፍ ማን ረዳዳው የብቻ ስላደግነ ብዙ አሁን ነው ሁላችንም እንደገና ህይወት ደርቶብን ማለት አውቀን ውቀቱን አይተን ፍቅር ስንተሰንል ነው እንግዲህ ፍቅርን አቀን ሰው ስናጣ ነው አሁን ሁላችንም እንደዚህ ብለን ብንኖርኩ እንደዚህ ይኖር ነበር ብለን ያሰብነው አሁን ህይወቴ ራሱ እዛ ያለው ምንም አይመስላትም እኔ ተከፍቼ ሄጀ ለህቴ ለነግራት ግማሽ መንገር ሲቀረኝ አለቅስ ነበር የምላት ሁሉ ሲመጣ ካፌ እንባየ ነበር የሚቀድመው ግን እሷ ምንም አይመስላትም ነበር አሁን ላይ ግን እንደው እንደኔ ድሮ ሳለቅሰው እንደነበረው ዛሬ ታለቅሳለች እንደ ህቴ ምናምን ይያለኝ ማለት ነውና ልጅ ስትወልጅ አሁን ልጅሽ ይማራል 7 አመት ሊሆነው ነው ብለሽናል አይደለ እንዴት ያሳደግሽው ነው አሁን ባለሽበት ቦታ የመኖሪያ ፍቃድ አለሽ እንዴትና የለኝም የመኖሪያ ፍቃድ የለኝም ትምርትም የለውም ያው ስለ ሃይማኖት ነው እንጂ ማስተምረው ሳንሳው የለም ያው ወዴት አሁን ለመግባት አስብ ያለው ምን መሰሪበት ቦታ ነው አብራሹ ምትኖሪው ማለት ነው አዎ መሰራበት ቦታ ነው ማለት እኔ መኖሪያ ፍቃድ ስለሌለኝ ያው ስራ ወጣ ገባ ነው አሁን እዚህ ሁለት ወሬ ነው ሌላ ቦታ ደግሞ እንዲሁ እያልኩ ነው መሰራው እንጂ አንድ ቦታ አይደለም ስራዬ ስለልጅሽ ስታወሪ አንድ ከአንቺ ጋር ተመሳሳይ ነገር ያለው መሰለኝ ምን መሰለሽ ማለት አባቱ በአምስት ወሩ ነው ያልሽኝ መሰለኝ የተለያያችሁት ከአባቱ ጋር ስንጀምር እና አንቺም እናትሽ ስድስት ወርሽ ላይ ነው ጥላሽ የሄደችው ከዛ ከሰላሳ ምናምን አመትም በኋላም ባሉት አሁን ወደ ሰላሳ የተጠጋው ነው ብለሻል እንግዲህ ይህን ሁሉ አመት ዘመን እናትሽን እየፈለግሽ ነው እና ልጅሽ አባቱን ያውቃል ማለት የአንቺ ታሪክ እንዳይደገብ ልጅሽ ላይ አባቱ የሚፈልግበት ጊዜ ይመጣል እና ያውቃል ግንኙነት አለው አዎ ይደዋወላሉ እዚህ ሆኖ ያለው እሱም ያው አብረን ባንሆንም ይደውልለታል ይገናኛሉ ያወራሉ እንግዲህ ወደ ሀገር ውስጥ ወደ ሀገር ቤት የመመለስ ውጥን አለሽ ልጅሽን ይዘሽ ለመምጣትና እንደው አሁን መኖርን የጀመርኩት በልጄ ነው ልጅ ከወለድኩ በኋላ ነው የሚልም ነገር አጫውተሽናል በርግጥ ያንቺ ህይወት አላማ የለኝም ብለሽ ብታስቢም በልጅሽ መልሰሽ ለማጤን ስለ ህይወት እንድታስቢ እንዳደረገሽም ነግረሽናልና እንግዲህ አሁን እናትሽን የማግኘት ነገር ቢኖርሽ አገር ቤትም መተሽ ይሁን ወይም እዛው ባለሽበት የማግኘት ነገር ቢኖርሽ ምን ትያታለሽ እናትሽን እስቲ መልእክት አስተላልፊላት ብዙ ነገር ነው ማለት ማለት በሰዓቱ እኔ እንዲያየሁት አሁን እንደደረሰብኝ ከባድ ነው እንኳን ሶስት ልጅ ሊከብያት ይችላል እንደኖራችሁ ያኔ እንደኖሮ ስገምት ይከብዳል ግን በዛን ሰዓት ምረዳታ አታ ሊሆን ይችላል እናቴን አልፈርድባትም ምረዳታ አታ ሊሆን ይችላል እኛም ልጅ ነን የሷን ችግር እንረዳ አንችልም ዛሬ ላይ ግን ትንሽ ነው የሚከፋኝ በእናቴ በስምንት አመታችን ለማታ እኔ ተናሽ ነኝ የሁለት ተናሽ ነኝ እነሱ አድገዋል ቢያንስ ሰርተው እንኳን ለራሳቸው እሷንም የሚረዱበት ቢያንስ ቤት ሰው ከሰው ቤት ገብተው እንጀራ ጋግራ ቃጥባ እንኳን ምን ይዛት ቀድር ነበር የዛኔ እና የዛኔ ለምን እንደዚህ አድርገን እያየችን ለምን ጥላኝ ሄዴ ብዬ ለምን ጥላኝ ሄዴ በሚለው ትንሽ ከፋኛል እንጂ ለምን ጭራሽ ለምን ጥላኝ ሄዴ ብዬ አልልም ምክንያቱም አንድ ሰው ልጅን ያለምንም ምክንያት አይጥልም እና ዛሬ ላይ ባገኛት ምለው የዛኔ ለምን ጥላኝ እንደሄደች እና የእናትን ፍቅር ሳላገኝ በመቅረቴ አይዞሽ ምናልባት ስለእናትሽ የሚያውቅ ሰው ካለ ታሪኩን ያካፈለች ወይ በሆነ አጋጣሚ የሚያውቅ ሰው ካለ በምን አይነት አድራሻ ያገኙሽ ምንድነው የምታስቀምጪ ወይ የምትነግሪን አንቺን የሚያገኙበት መረጃ ማለት ስልክ ቁጥር ነው ወይስ ስልክሽን ማስቀመጥ እንችላለን ያንቺን ስለእናትሽ መረጃ ያላቸው ሰዎች አዎ ስልኬ ማስቀመጥ እችላለሁኝ በመቀጠል በዚህ እንኳን ሚዲያ ይከታተላል ብዬ ባላስብም ያው ወንድሜ ስዲያን ሄዶ ከጠፋ አንድ 13 አመቱ ነው ካርቱም እንደሚኖር ተነግሮን ነበር ቢያንስ እንኳን እንደው ወንድሜ እናቴ በህይወት እንኳን ባትኖር እናቴ ልጆች ወልዳ እንደምትኖር አውቃለሁ ቢያንስ እኔ ሁሉም ሰው ሁሉም ሚዲያ ላይ
የተጠፋፋ ሲገናኝ በቃ ሁሉ ግዜ ነው ማለቅሰው ለምን እኔ እናፍቅከኝም ለምን አረፌ መቀመጥበት ይሆን እንኳን ምክንያት ባገኝ ማለት ታለችም አንድ ነገር ነው ሁሉ ግዜ እንዲያለች ሳስብ ተመኛል ሲገናኙ ሳይ ስሜት ይጨምራል በቃ ለምን አትገኝም ማለት ብዙ ነገሮች ራሱ በማፈላለጉ ደረጃ ላይ ብዙ ነገሮች ተፈጥብኛን ብር ክፈይና ቪዲዮውን ለመልቀቅ ብቻ ብር ክፈይና ያሉኝ ብዙ ሰዎች አሉና ለምን እኔ እናት አትገኝም በ40 አመታቸው በኢቢኤስ ባለፈው ከኮሮና ቀደም ብሎ በ40 አመታቸው የተገናኙ ሰዎች አሉ እኔ እናት እኮ ትናንት ነው የጠፋችው ለምን አትገኝም ብየላለሁና እናቴ እንኳን ባትገኝ ስለ እናቴ የሚያቀሰው ካለ የኢትዮጵያ ህዝብ እንድትተባበረኝ እናቴ ባትገኝ ልጆቿን ቢኖሩ ማለት ስለሷ እንኳን የሚነግረኝ ካለ ቢቀር ደግሞ ወንድሜ ተገንቶ አብረን ብናሳልፍ የቀረውን ህይወታችንን ደስ ይለኛል እና እናቴ ብንገናኝ ደስ ይለኛል ብትቃለች አይዞሽ ሃያት ተስፋ እናደርጋለን ትገኛለች ብለን እንግዲህ ያው ሁሉ ጊዜ እንደዚህ አይነት ፕሮግራሞች ስንሰራ በጣም ከባድ የሚመስሉ ደግሞ በአጭር ጊዜ ውስጥ ደግሞ መልስ መናገኝባቸው ግዚያቶች አሉና ያ እንዲሆን እንመኛለን ታሪክሽም ጅግ ልብ ይነካል ግን የጠንካራ ሴት ታሪክ ነውና ጠንካራነትሽን ይዘሽ እንግዲህ መጓዝ አለብሽ ብዬ ልሻለሁ ልብ የሚነካ ታሪክ ያካፈልሽን በጣም ረጅም ታሪክ ያለሽ ነው የሚመስለን ጊዜም የለም እንጂ ብዙ ታሪክ ያለሽ እንዳለሽ ያስታውቃል በጣም እንዴው እኔ ለራሱ ሰው አሁን አንድን ፊልም ካንዲ ፊልም ብዙ ፊልም ከዚህ አጋጭት ነው አንድ ፊልም ለመስራት ሰው የሚታገለውና እኔ ራሴ ሳስበው ይሄ ያለኝ ታሪክ እንደው አንድ ቀርቶ ሁለት ታሪክ ይወጣልና እኔ ይሄንን አሁን በዚህ ጨረፍ አድርጌ ነው የነገርኳችሁ አያልቅም ብዙ ነው ታሪኩ ብቻ ያው እንግዲህ አመሰግናለሁ እናንተም ይሄንን ስላደረጋችሁልኝ እና በመቀጠል ምላችሁ ነገር ቢኖር እናቴን እሷን ብትኖር ጊዜው ረዘምና ላታቅ ትችላለች ያው ቤተሰቦቿና አገሯን መግለጥ ከቻልኩኝ ያው ብቻ ምክር ከሆነ ማለት ነው ማስረጃ ትንሽ እሳ እንግዲህ በክፍል ሀገር እንደነገርኳችሁ የምትጠራው አሚናት አሊ ወይም ትብያሊ ነው ተብላ የምትጠራው ሀብረ ወረዲያ ነው አገሯ መርሳ እኔ ረህመት ማህሙድ ወራቂ ይባላለሁ በቤተሰብ ስሜ ማለት ነው ሀያት ያልኩበት ምክንያት እኔ ስሜ ሀያት አይደለም ሀያት ያልኩት በ2000 አካባቢ ማለት የዛሬ 10 ዓመት አካባቢ ነው ሀያት ያልኩበት ምክንያት ሀያት በአረበኛ ትርጉም ህይወት እንደማለት ነው እና ብዙ ነገሮችን አልፌ እዚህ ስለደረስኩኝ ሀያት ብዬ ራሴን የሰየምኩበት ልጅም የሚያውቀኝ አሁን በሀያት ነው እና ስሜ ረህመት ማህሙድ ይባላል እንግዲህ ኮምቦልሻ ለ3 አመት በተከታታይ ይኖረች ከወጣች በኋላ ደግሞ ስሟ ሙሉ መቤት የምትባል ሙሉ ጥላሁን ገሰሰ የምትባል ልጅ ወለደች ሙሉ ጥላሁን ገሰሰ ዘፋኙ ነው አላቅም ጥላሁን እኔ ጥላሁን ገሰሰ ዘፋኙ መስሎኝ በ2000 እሷን ለማፈላለግ ሰወጣ እሱ ወዲ ያለበት ሰዱኝ ብዬ አሜሪካን ግቢ ቀወጥኩት ከዛ አይ አንዴ ሰው እሺ ነውዚሽ ያለን ችግር የለውም ግን ስነውዚሽ ጥሩም ነገር ላይኖር ይችላል ብሎ አለኝ እንዴት ስለው ብር ፈልጋሽ ወይም ደግሞ ጥላሁን ገሰሰ እናቴ የመጨረሻውን የጠፋችው ይመስለኛል ጥላሁን ገሰሰኒ አንዲት ሚስቱ ችግር አደጋ ድርሳበት ምናምን እየተባለ ሲወራ ነበርና ከዛ እንደዚህ ካደረጉት መካከለኛ ተሽት ብትሆን ብለው አስፈራሩ እዛ በቃ እሺ ቀርታውት ብዬ ተውኩትና ወደሱም ለሱም ነው አይደለም ብዬ ለማረጋገጥ ነበርና አይታወቅም የስም ኦፕሽን ሊሆን ይችላል እሱ ነው ብዬ ባልገምትም ማለት ነውና ጥላሁን ገሰሰ የሚባል ሙሉ ጥላሁን ገሰሰ የምትባል ልጅ ወለደች ነው እንግዲህ ሌላ ምን ያሉት ስልክ ፍቃደኛ ከሆንሽ ስልክሽ እዚህ ጋር እንዲወጣ ከፈቀድሽ ማስቀመጥ እንችላለን ማስቀመጣለን ያንቺን ስልክ ይቻላል ችግር የለውም 059
75 39 38 4 መልካም እንግዲህ ጥሩ መረጃ ወይም ጥሩ ወሬ እንድትሰሚ መልካም በስራት እንድትሰሚ ምኞታችን ነው። የአመታት እንቆቅልሽሽ እንዲፈታ እኛ ምኞታችን ነው። ተመልካቾቻችንም መረጃውን ከሰሙ ያግዙሻል ብለን እናስባለን። በጣም እናመሰግናለን። በጣም ጠንካራ ሴት ነሽ በእውነት። ከልጅነትሽ ጀምሮ በጣም ብዙ ውጣ ውረድን አሳልፈሻል። እንግዲህ በጥንካሬሽ ተደንቀናል። በርቺ በርቺ ነው እንለው አሁን። እሺ መስዬ አመሰግናለሁ ለእናንተም። እኔ እንጃ ቃላት የለኝም። ያው ባልሰራ ሰዓት ባላነሳችሁልኝ ሰዓት በብሳጭም ግን ዛሬ ላይ ያው ክሳችሁኛል። አመሰግናለሁ። እሺ እናመሰግናለን። መልካም ጊዜ ይሁንልሽ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።